ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ አበባ ከተማ እጅግ አስደናቂና ግዙፍ ወደ ሆነው የልማት ፕሮጀክት ይዛችሁ መጥቻለሁ። የምንገኘው በቦሌ ክፍለ ከተማ ሲሆን ዛሬ በቅርበት የምንመለከተው 62000 ተመልካቾችን የማስተናገድ አቅም ያለውን ግዙፉን አደይ አበባ ብሔራዊ ስቴዲየም እና በዙሪያው እየተካሄደ ያለውን ሰፊ የኮሪደር ልማት የምንመለከት ይሆናል። ከተማችን አዲስ አበባ እንዴት በፍጥነት እየተቀየረች እንደሆነ በዚህ ቪዲዮ በግልጽ እንመለከታለን። ቪዲዮን ላይክ በማድረግ እንድትጀምሩ በአክብሮት ጠይቃለሁ። አሁን የምንገኘው ከስታዲየሙ በውጪ በኩል ሲሆን የስታዲየሙን ግዙፍነት ስትመለከቱ በእውነት ያስደንቃል። አሁን ላይ ፕሮጀክቱ ትልቅ ምዕራፍ ላይ የደረሰ ሲሆን ከምታዩት ውጫዊ ገጽታ በተጨማሪ የስታዲየሙ ጣራ ተከላ በከፍተኛ ፍጥነት እየተከናወነ ይገኛል። ከስታዲየሙ ጎን ለጎን ደግሞ ሌላኛው ትኩረታችንን የሚስበው አዲሱ የኮሪደር ልማት ነው። ይህ ሰፊ የእግረኛ መንገዶችን እና ቀይ ቀለም የተቀቡ የብስክሌት መተላለፊያዎችን ያካተተ ዘመናዊ መንገድ ነው። ነገር ግን ይህ የመሰለ ግዙፍ የከተማ እድሳትና የኮሪደር ልማት እውን ለማድረግ ትልቅ መስዋዕትነት ተከፍሏል። ይህንን ዘመናዊ መልክዓ ምድር ለመፍጠር ሲባል በዙሪያው የነበሩ በርካታ አሮጌ ቤቶችና ሰፈሮች ፈርሰዋል። ለዘመናት የቆዩ ሰፈሮች ለከተማዋ የረጅም ጊዜ ራዕይና ለዘመናዊ መሰረተ ልማት ሲባል ቦታቸውን ለቀዋል። ይህ የፈረሳ ሂደት ለአንዳንዶች ከባድ ቢሆንም ከተማዋን ወደ ዓለም አቀፍ ደረጃ ለማሸጋገር የተወሰደ እርምጃ መሆኑን ከስፍራው የምንመለከተው ነው። እንግዲህ ሃይላይቱ ላይ እንደተመለከታችሁት ቤቶች በፈረሳ ላይ እንደሚገኙ አይታችኋል። በአጠቃላይ አደይ አበባ ስቴዲየም እና በዙሪያው ያሉ የኮሪደር ፕሮጀክት ሲጠናቀቅ ይህ አካባቢ አዲስ አበባ የስፖርትና የቱሪዝም ማዕከል እንደሚሆን ምንም ጥርጥር የለውም። አዲሶቹ መንገዶች፣ እየተገጠመ ያለው የስቴዲየሙ ጣራ እና አጠቃላይ የከተማው እድሳት አዲስ ተስፋን ያመጣል። ይህን ታሪካዊ ለውጥ እናንተ እንዴት አያችሁት? የድሮ ቤቶች ፈርሰው አዲስ ዘመናዊ ከተማ ሲገነባ የሚሰማችሁን ስሜት ከታች በኮመንት ላይ አጻፉልኝ። ቪዲዮን ሼር እና ሰብስክራይብ ማድረጋችሁን አትዘንጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸርን ሰንብት።